ማን ይሆን የሚደውል ደግሞ? ሄሎ አይምሮ ሄሎ እንደምን አልክ? ሰላም ዋልክ? ደህና ብርቱ ነው አልክ? አዎ መንደር ነው ያለው። አዎ ቤት ስላለሁ ና ታገኘኛለህ። እሺ በቃ እሺ እሺ በልና ቤቶች እዚህ ቤቶች ሰላም ዋላችሁ? ሰው የለም? እንዴት ዋላችሁ? ሰው የለም ወይ? አይምሮ እዚህ እኮ ነው። ና እንጂ ና ና ግባ ና ና ና ግባ እንጂ ና አትቁም እሱ ላይ ና እንጂ ቁጭ በል። እንደምን ዋል? እየመጣሁ ነው። ሰላም ዋል? ሰላም ነው። እንዴት ነው? በል ቁጭ በል እስኪ እሷ ላይ። በሰላም ነው የመጣህ? ደህና ነኝ ደህና ነኝ። ፈልጌ ነው ደህና ነኝ። ያው እኔማ የመጣሁ ተግብርኖች ባለሙያ ይሄን ሰጠውኝ ተኔ አንተ ትሻላለህ ብዬ 88 የሚባል እንትን ሰጠውኝ ብታስረዳኝ ብዬ ነው የነበር የመጣሁ። ዛሬ ነው እንዴ ይሄንን ነገር የሰማህ? ይህ እኮ አገልግሎት መስጠት ከጀመረ ቆይቷል። 828 አሁን የምንገለገልበት ነጻ የስልክ አገልግሎት የሚሰጥ ስለ ግብርና መረጃ በነጻ ደውለን ሁሉን ነገር የምንረዳበት ነው። ብዙ ነገር እንማርበታለን። አሁን በዚህ ነገር 828 ደውለህ የፈለግከውን መረጃ የምታገኝበት የአገልግሎት ጣቢያ ማለት ነው። ይሄ ትክክል እኮ ነህ። አባባሉ እኮ ገብቶኛል። ያው የዚህ 828 አጠቃቀም ገብቶኛል። ግን ነጻ እንደሆነ አገልግሎቱ እንዴት እንደሆነ እኮ ነው እኔ ግልጽ ያልሆነልኝ። ይኸውልህ አሁን ይሄ የስልክ አገልግሎት 828 የግብርና ስራችንን ከቅድመ ማሳ መረጣ እስከ መጨረሻ ሰብል ስብሰባ ድረስ በ17 የሰብል አይነቶች ላይ የምንፈልገውን መረጃ እየደወልን በነጻ የምናገኝበት ነው። በዚህ ብትመዘገብ አንተ በነጻ አገልግሎቱን ማግኘት ስለምትችል፣ እንደኛ ቀበሌ አሁን በስፋት የሚመረቱ ስንዴ፣ በቆሎ፣ ያው ጤፍና ቅባት እህሎች አሉ። የእነሱን መረጃ ከማሳ መረጣ ጀምረን እስከ ምርት አሰባሰቡ በነጻ እየደወለ የምንረዳበት መረጃ የምናገኝበት የነጻ ስልክ አገልግሎት ነው። ይሄ ይሄንን ነው መረዳት ካለብህ መያዝ ያለብህ ይሄንን ነው። የምፈልገውን ነገር በቃ በዚህ ማግኘት እችላለሁ ማለት ነው። እንደተባለው ነገር ይህንማ በቃ የማገኝ ተሆነ እኔ በዚህ አስመዝግበ ስጠኛ አንተ ያ አዎ እሱማ እንግዲህ መጀመሪያ ይህንን ነጻ አገልግሎት ለማግኘት 828 እንደውላለን። አሁን ይህን ስንደውል ያው ኦፕሬተሯ ናት የምትመዘግብልን። እሷ የምትጠይቀውን ነገር እየተከታተልን እንመዘግባለን ማለት ነው። አሁን ድምፁ እናጉላው አይሰማም? ያው ምዝገባውን ተመዝግበሃል ማለት ነው። ምዝገባውን ተመዝግበህ ምናልባት ስትደውል የኔትወርክ ችግር የመቆራረጥ ጉዳይ ቢኖር ኦፕሬተሯ ካቆመችበት ጀምረህ ያው የምትቀጥል ስለሆነ እሱን እንትን ማለት ነው። ሌላው ከዚህው ጋር አብረህ የምትወስደው ነገር አንተ ስትደውል ትክክለኛውን መረጃ
የጠየቀችን መሙላት አለብህ። ምክንያቱም ለአካባቢያችን ተስማሚ የሆነውን ነገር ለመምረጥ ትክክለኛ መረጃ መስጠት ያለብን መሆኑን ማወቅ አለብህ። በል ስልክህን ውሰድ። ሶስት ጥሩ ነው አንተዬ፣ በጣም ደስ የሚል ነው። ግን ተመዘገበው ውጭ ጥያቄ ሲኖር እንዴት ነው ማግኘት የምችለው? አሁን በዚህ በግብርና ኤክስቴንሽኑ ላይ ያልተካተተ ሌላ ጥያቄ ካለህ ሲስተሙ ላይ ትደውልና የግብርና ሙያተኛው ይሄንን ምላሽ እንደገና መልሶ የኛ የሚደውልልንና ከዚያ የምንረዳው አግባብ ይኖራል ማለት ነው። ጥያቄውን ለመጠየቅ እስኪ ስልክህን አምጣ። አሁን 80 28 እንደውልና በልስኪ አሁን ጥያቄው እንዴት እንደምትጠይቅ ላሳይህ። አሁን 80 28 እንደውላለን። እንዲሰማ ድምጽ ላጉላልህ። የግብርና መረጃ አገልግሎት ነው። በዝናብ ላይ ለተመሰረተ ግብርና አንድን ይጫኑ። ለመስኖና ተያያዥ መረጃዎች ሁለትን ይጫኑ። የግብርና ባለሙያን ጥያቄ መጠየቅ ከፈለጉ ሶስትን ይጫኑ። እባክዎን ከቢፕ ድምፅ ቀጥሎ የሚፈልጉትን መልእክት ይግዱ። ሲጨርሱ ማንኛውንም ቁጥር ይጫኑ። የተቀጡትን ጥያቄ እንደገና ለማዳመጥ አንድን ይጫኑ። የተቀጡትን ጥያቄ ለመላክ ሁለትን ይጫኑ። ጥያቄ ሌላ መልእክት መስጠት ይፈልጋሉ? የሚፈልጉ ከሆነ አንድን ይጫኑ። የማይፈልጉ ከሆነ ሁለትን ይጫኑ። እናመሰግናለን። ደህና ይሁኑ። ከዚህ ውጭ የሆነ ጥያቄ ካለህ እሱ ዘዴ ያለው 8028 ትደውላለህ። 8028 ትደውልና አሁን የሚደወል ደወል አለ። እሱ ጢም የሚል ነገር ስትሰማ ቀጥታ ጥያቄህን ታስቀምጣለህ። ጥያቄህን ስታስቀምጥ ሲስተሙ ላይ ይያዝልህና ከሲስተሙ የግብርና ሙያተኛው የሚቀበልበት ትክክለኛ አቅጣጫ እንዲኖረው ስምክንና ቀበሌህን በትክክል ማስቀመጥ መቻል አለብህ። እሱን ካስቀመጥክ በኋላ በሙያተኛው በኩል ተደውሎ መልሱ ወደ አንተ ይደርሳል ተመልሶ። አይ ዛሬ በጣም ተረዳሁት። አኳያ ጥሩ ነው። ስለ 88ም ተረዳሁት ነገር ጥሩ ነው። ብቻ አንተን ስራ አስፈታሁ እንጂ እኔ በጣም ተረድቻለሁ። ለሰዎች ማስረዳለሁ። ትንሽ አግዤ ልሂድ። አይ በቃ እንግዲህ ይህን ሁሉ መረጃ ነግሬህማ ዝም ብለህ የምትመለስበት አግባብ አይኖርም። ይችን በቆሎ እንጨርስና ያው እንግዲህ እንለያያለን ማለት ነው። አዎ አዎ።